ሰላም ጤና ይስጥልኝ። እንደምናችሁ ማርቲ ነኝ ከማርቲ ኤ። እንደምታዩት ዛሬ ደግሞ የምሰራው የበግ አከርካሪ መሰለኝ ስሙ። እዚህ ላይ እንደምናየው ላይን ቻፕስ። ከተሳሳትኩ እንግዲህ ኮመንት ላይ ትነግሩኛላችሁ። ይሄ ሳር ተመግቦ ያደገ በግ ነው እና ከኒውዚላንድ ነው የሚመጣው። እዚህ ነው የሚሸጠው። እርግጥ አሜሪካን ሀገር ውስጥ ጥራት ያለው ማለት ነው። እንደዚህ ዝም ብለው አጉሮ የሚያሳድጓቸው በጎች አይደሉም። ሳር ተመግቦ ከበላ ልክ እንደ ሀገራችን ተቀራራቢ ነው ማለት ነው። ስንከፍተው ይሄን ይመስላል። ስጋ ያምራል በጣም። ይሄንን ነው የምንሰራው ዛሬ። ለቅለቅ አድርጌዋለሁ ስጋውን። በላዩ ላይ ትንሽ ጨው እነሰንሳለሁ። መጀመሪያ የማደርገው ጨው ነው። የወይን ጠጅ ነው ዛሬ የምጠቀመው። በፊት ቪዲዮ ስሰራ የወይን ጠጅ ምንድን ነው ብላችሁ አንዳንድ ጠይቃችሁ የነበራችሁ፣ እንደዚህ በጠርሙስ የሚሸጥ የወይን ጠጅ ነው። ኮረሪማ ጨምራለሁ፣ ካርደመም ፓውደር በላዩ ላይ እንዲሁም ኦሪጋኖ ፓውደር ጨምራለሁ። ቀይ ሽንኩርት የከተፍኩትን ጨምራለሁ። ነጭ ሽንኩርቱንም አብሬ ነው የምጨምረው። አሁን እንደዚህ ያለ የታችኛውም ወገን በደንብ እንዲደርሰው ገልበጥ አድርገዋለሁ። በጣም ቆንጆ ስጋ ነው። ይህ እንደዚህ አይነት ስጋ ሬስቶራንት ኦርደር ብናደርግ አንዱ ራሱ በጣም ውድ ነው። ሬስቶራንት አንደኛ እንደፈለግነውም አይሰሩልንም፣ እዛ ላይ ገንዘባችንን ማባከን ነው። አልፎ አልፎ እንኳን መሄድ ምንም አይደል። ኤኒዌይስ እንደዚህ አደርግና የመጥበሻ ቅጠሌን እጨምራለሁ። በላዩ ላይ ቃሪያዬን አደርጋለሁ። አሁንም በዚህ ላይ ትንሽ ጨው ጨምራለሁ። አይብዛ። ሶይ ሶስ በተለይ ከተጠቀማችሁ ጨው እንዳይበዛ። ያኔ ሶይ ሶስ ራሱ ብዙ ጨው ስላለ ቁንዶ በርበሬ በላዩ ላይ አደርጋለሁ ሳይበዛ። ትንሽ ዘይት እጨምራለሁ። አሁን ይሄን ክድና አድርግና ለ30 ደቂቃ ያህል አስቀምጠዋለሁ ማሪኔት እንዲሆን። ከዛ በኋላ እሰራዋለሁኝ። አሁን ስጋዬን ማሪኔት እያደረኩ ያለው ኩስኩስ እሰራለሁ። የምሰራው ኩስኩስ ትንሽ ለየት ያለ ነው። እንደምታዩት በውስጡ ያለው ነገር የሽምብራም ሁሉ አለው። ኩዊኖስ ደግሞ አለ። አያችሁ፣ ጤፍ ነው የሚመስለው። ኩዊኖስ አለው። እስራኤሊ ስታይል ነው የሚለው ኩስኩስ። ታዩታላችሁ። ይሄ ሰራሩ ምን ያህል መጠኑ ሁሉ እዚህ ላይ ተገልጿልና ለመስራት ቀላል ነው። መጀመሪያ የማደርገው እንግዲህ 1 ብርጭቆ እና 3/4 የሚያክል ውሃ አፈላለሁ። በላዩ ላይ 1 የሻይ ማንኪያ ወይም ደግሞ የሾርባ ማንኪያ ቅቤ አደርጋለሁ። ጨው ጨምሮ አይልም፣ እኔ ግን ጨው ትንሽ ጨምራለሁ። አሁን በደንብ እስከሚፈላልኝ እጠብቃለሁ። አሁን ውሃችን እየፈላልን ነው። ይሄንን 1 ብርጭቆ ከ4 የሚያክል እጨምራለሁ። ያንን ነው የሚለው ፓኬጁ ላይ። ፈላሲ ዝግት አድርጌ እሳቱን ቀንሼ በጣም ለ10 ደቂቃ ያህል አስቀምጠዋለሁ። ለየት ያለ ኩስኩስ ስለሆነ መብሰል ትንሽ ያስፈልገዋል። እንደ ሌሎቹ ውሃ ብቻ ሙቅ ውሃ ፍሰን ወጣ እናደርገው። አሁን ወደ 10 ደቂቃ እየሆነው ነው። ይችን አወጣና እሳቱን ቀንሱት ይላልና ቀንሼ ለ10 ደቂቃ ካበሰልኩ በኋላ ውጭ ክድና አድርጌ አስቀምጠዋለሁ። አሁን ስጋዬን ወደ መጥበስ ገባለሁኝ። በላዩ ላይ ትንሽ ዘይት አደርጋለሁ። ማሪኔት ሆኖልናል። እንደዚህ አምሮ በጣም ቆንጆ ነው።
እዚህ እንዳለ አሁን እናደርጋለሁ። የምንፈልገውን መጠን ያህል አድርገን ነው። ውስጡ በጣም የበሰለ አንዳንድ ይወዳል። እኔ ውስጡ በደንብ ሲበስል ነው የምወደው። አንዳንዶቻችን ደግሞ ሚዲየም ሬር ነው የምንወደው፣ ውስጡ ቀይ ሲሆን። አሁን እንደዚህ ያደርግና አበስለዋለሁ። በጣም ቆንጆ ይፈታል። እውነቴን ነው። ይሄንን ለመስራት ቤት ውስጥ ከ30 ደቂቃ በላይ አይወስድም። ሁሉ ነገርን በቃ አዘጋጅቶ ወዲያው ማሪኔት የሚደረገውን ጊዜም ቀናንሰን ክስኩሳችንን አዘጋጅተን መስራት እና እንጂ ማለት ሬስቶራንት ሄደን ከምንጠብቀው ጊዜ ሰርቪስ ከሚያደርጉ በዛ ላይ ብዙ ገንዘብ ከፍለን እንደዚህ ማድረግ እንችላለን። ሚዲየም ሬር ለምትፈልጉ ይሄ በጣም ወፍራም ስለሆነ 2 ደቂቃ 3 ደቂቃ እስከ 4 ደቂቃ በአንድ በኩል ማብሰል አለብን። ግን በደንብ ውስጡ ዌልዳን ከፈለግን ያው 4 ደቂቃም በላይ እናቆየዋለን። አሁን 3 ደቂቃ ሆኖታል። ቆንጆ የሆነ ነው በጣም። አሁን የላችሁት ነጭ ቀይ ሽንኩርት ነው። እንደዚህ ቀይ ሽንኩርት እንደዚህ ቆንጆ ሆኖ ይበስላል። እንደገና ይሄ ገና ነው። በዚህ ላይ ትንሽ ቅቤ መጨመር እንችላለን። እኔ ግን አልጨመርኩም ዛሬ። ወደ ምሳሌው አነጋገራችን እንግባና ትንሽ ጊዜ ስላለን እዚህ እያየሁት ያለፈው ቪዲዮ ላይ የጠየኳችሁ ፍሬንች ቶስት በሚሰራው ቪዲዮ ላይ የጠየኳችሁ ጥያቄ ጊዜ የሰጠው ቀን ውሃ ይቀዳል፣ ድንጋይ ይሰብራል፣ እንስራ ይሆናል፣ ይሰበራል ነበረ። መልሱ ትክክለኛ መልሱ ድንጋይ ይሰብራል። ጊዜ የሰጠው ቀን ድንጋይ ይሰብራል። እንደገና ብዙዎቻችሁ መልሳችኋልና በጣም ጎበዞች። አሁን የሚቀጥለው ጥያቄ ደግሞ በጣም ቀላል ይመስለኛል። 2 ምርጫ ሰጣችኋለሁ። ብልህ ያመቱ ባዶ ቦታ ነው። ብልህ ያመቱ 1 ሞኝ የአንድ ቀኑ፣ 2 ሞኝ የዕለቱ። ብልህ ያመቱ ሞኝ የአንድ ቀኑ፣ ሞኝ የዕለቱ። የትኛው ነው መልሱ? እሺ በኮሜንት ሴክሽን ላይ እንደተለመደው ታስቀምጡልኛላችሁ። እሺ አሁን የሁላችሁ ቆንጆ ሆኖ እንዴት እንደሚያምር አያችሁ። ይሄ አሁን 4 ደቂቃ 3 ተኩል እንደምትፈልጉት መጠን ውስጡ ቀይ መሆኑን አለመሆኑን እንደምትፈልጉት መጠን አድርጋችሁ ሰሩታላችሁ። እኔ ግን በደንብ እኔና ቤተሰቤ በደንብ የበሰለ ስለምንወድ ኦቨን ውስጥ ገና ለ5 ደቂቃ ያህል በሞቀው ኦቨን ውስጥ አስገባዋለሁ። በደንብ ሲበስል ነው እኛ የምንወደው። ብዙ ሰው ግን ጥሬውን ነው የሚወደው። ግን ማሪኔት ያደረኩበት አለ አይደል? ውሃው ዋይን ነው። እዚህ አድርጌ ከፈት እንዲል ነው ሁሉ አወጣና እዚህ ላይ ደረድረዋለሁ። ኦቨን ውስጥ ያስገባው ሮዝሜሪ ሽታው ሁሉ ነገር በጣም ቆንጆ ነው። ይህን ሁሉ ጨምሬ እንግዲህ እዚህ ላይ አበስለዋለሁ። 5 ደቂቃ ውስጥ እንግዲህ ኦቨን ውስጥ እያበሰልኩት ነው። ከጎኑ ደግሞ የማቀርበውን አንዲት ቲማቲም ቆርጬ በላዩ ላይ ዘይት እና ጨው ትንሽ አደርግበታለሁ። እንዲሁም በተጨማሪ ደግሞ ትንሽ ሎሚ ላዩ ላይ ከጎኑ የማቀርበው ነው። ከዛ እናቀራርበዋለን። ይሄን የመሰለ ስጋ ደግሞ በአዋዜ መልክ ለምትወዱ በበርበሬ ላይ አዋዜ እንዴት እንደማዘጋጅ ዛሬ አመት ምናምን አዘጋጅቻለሁ። ቪዲዮ አለኝ። ቪዲዮዎችን ገባ ብላችሁ እዩ። በዚህ ላይ ዋይን ነው የጨመርኩት። ወይን እና ቅድም ያሳየሁትን ትንሽ
ዘይት አደርግና ይችን በጥብጬ እንዴት እንደሚጣፍጥ በፊትም ማሳይቻለሁ። እንዲህ ነው በቃ ዋው! አያችሁ በላዩ ላይ ያለው ፋት ሁሉ ወጥቷል። እኔ ወልዳን ስለምወድ ነው ይሄን ማድረግ የለብንም። ግን ቆንጆ ሆኖ በስሏል። አሁን ኩስኩሱ ጋር አድርጌ አቀርበዋለሁ። ያዘጋጀሁትን ኩስኩስ ትኩሱን በኩስኩሱ ዙሪያ የቆረጥኩትን ቲማቲም በሎሚ በጨው በዘይት ቆንጆ ሆኖ ተዘጋጅቷል። ዙሪያውን አደርጋለሁ። ያዘጋጀሁትን አዋዜ ማቅረቢያለሁ። ባዘጋጀሁት የኩስኩስ ምግብ ላይ ደግሞ የጠበስኩትን የበግ ጥብስ በላይ አደርጋለሁ። መጥበሻ ቅጠል እና ቃሪያ ቀይ ሽንኩርት አድርጌ ሹካም ከጎኑ አቅርቤያለሁ። ይሄን ይመስላል የዛሬ ስራ ጨርሻለሁ። እንደምትወዱት አልጠራጠርም። ሌላው በኮሚኒቲ ፔጅ ላይ የቢብሊካል ኩዌስችንስ የመጽሐፍ ቅዱስ ጥያቄና መልስ ቃላት እንዲህ መለዋወጥ ጥያቄ መመለስ ጥቅሶች ፖስት ስለማድረግ እሱንም ቼክ አድርጉት። ከታች የምታዩትን አረንጓዴ ቢጫ ቀይ አይከኔን ማርቲ ኤ ከሚለው ጋር ያለውን ተጭናችሁ ከዛ ደግሞ ኮሚኒቲ የሚለውን ብትጫኑ ልታዩት ትችላላችሁ። ብዙዎቻችሁ እየተሳተፋችሁ ነው። አመሰግናለሁ። በእያላችሁበት የእግዚአብሔር ጥበቃ ይብዛላችሁ።